ሰላም ዩቲዩብ፣ ታፕስዋፕ ፕሮጀክት ላይ የምትሳተፉ ከሆነ ታፕስዋፕ ፕሮጀክት ላይ አዲስ ጌም ተጨምሯል። እስከዛሬ ታፕስዋፕ ፕሮጀክት ላይ እየተሳተፋችሁ ከሆነ ይሄ የተጨመረውን ጌም መጫወት ይኖርባችኋል። በጣም ወሳኝ ነገር ነው። ብዙዎቻችሁ አጨዋወቱ ላይ ግር ያላችሁ ነገር አለ። ከዚህ በፊት ክላሽ ኦፍ ክላን ጌም ተጫውታችሁ የምታውቁ ከሆነ የተወሰነ ነገሩ ከክላሽ ኦፍ ክላን ጌም ጋር ይመሳሰላል። ስለዚህ በቀላሉ ታፕስዋፕ ላይ የተጨመረውን ጌም እንዴት መጫወት እንደምንችል በዝርዝር አሳያችኋለሁ። ታዲያ ከእናንተ የሚጠበቀው ይሄን ቪዲዮ ላይክ አድርጎ መጀመር ነው። ላይክ አድርጉት። ስለዚህ አሁን በቀጥታ ወደ ቪዲዮ እንለፍ። በመጀመሪያ ወደ ታፕስዋፕ አካውንታችሁ ከገባችሁ በኋላ ታውን የሚለውን ትነካላችሁ። ከዛ እንደዚህ አይነት ከተማ ይመጣላችኋል። እዚህ ጋር ዋናው ጨዋታው ይሄ የተሰጣችሁን ከተማ በደንብ አፕግሬድ ማድረግ ነው። አፕግሬድ ለማድረግ ደግሞ በጣም ወሳኝ የሆኑ ሶስት ነገሮች ያስፈልጓችኋል። እነሱም ከላይ የምትመለከቷቸው እነዚህ ሶስቱ ናቸው። የመጀመሪያው ብሎክስ ይባላል። ሁለተኛው ደግሞ ይሄኛው ነው፣ ጂም ነው። ሶስተኛው ደግሞ ይሄ ነው። ስሙ በትክክል ምን እንደሆነ እዚህ ጋር አይገልጽም፣ ነገር ግን ይሄም ነገር ያስፈልጋችኋል። ሶስቱንም እንዴት እንደምታገኟቸው አሳያችኋለሁ። ከዛ ደግሞ የተሰጣችሁን ከተማ እንዴት አፕግሬድ እንደምታደርጉ እናያለን። ጌሙን መጀመሪያ ላይ ስትጀምሩ የሚያስፈልጋችሁ የመጀመሪያው ነገር ይሄ ነው የምትመለከቱት። ይሄን ነገር ለማግኘት ደግሞ እዚህ ጋር ታስክ የሚለው ጋር ትመጡና ቪዲዮ በምታዩበት ሰዓት እንደምትመለከቱት አንዳንድ ይሰጣችኋል፣ በቪዲዮ ማለት ነው። ስለዚህ ይሄን ነገር በመጀመሪያ ትሰበስባላችሁ። ይሄንን ከሰበሰባችሁ በኋላ እዚህ ጋር ትመጡና ከተማውን አፕግሬድ ማድረግ ትችላላችሁ። ለምሳሌ እንደምታዩት ታፕ ፍሊክስ የሚለውን ስነካ አንድ ሌቭል አፕግሬድ ለማድረግ እዚህ ጋር 7 ነው የሚጠይቀኝ። እናንተ ጋር የመጀመሪያ ሌቭል ከሆነ ምናልባት አንድ ነው ሊጠይቃችሁ የሚችለው። ስለዚህ 7 ይሄ ነገር ካለኝ አፕግሬድ ማድረግ እችላለሁ ማለት ነው። ይሄ ነገር ምላችሁ ስሙን ስላላወቅኩት ነው። በዚህ አፕግሬድ ማድረግ ትችላላችሁ። አፕግሬድ በምታደርጉበት ሰዓት ደግሞ ከላይ እንደምትመለከቱት ብሎክስ የሚባለው ነገር እያደገ ይመጣል ማለት ነው። ለምሳሌ እንደምትመለከቱት የኔ ፐርሃወር ከ5160 በላይ ነው። ስለዚህ ፐርሃወር ከ5160 በላይ ብሎክሶችን ይሰራል ማለት ነው። እንዲሁ ደግሞ በደንብ አፕግሬድ እያደረጋችሁ ስትሄዱ ደግሞ ተጨማሪ ጂም ይሰጣችኋል። ስለዚህ እነዚህን ሶስቱን እየጠቀማችሁ ነው ከተማችሁን አፕግሬድ የምታደርጉት ማለት ነው። ለምሳሌ ታፒንግ ጉሩ የሚለውን ስነካ እንደምታዩት እንደዚህ ያመጣልኝ። ታፒንግ ጉሩ የሚለውን አፕዴት ለማድረግ ሁለት ሪኳየርመንቶች ያስፈልጋሉ። እንደምታዩት ከስር ፋክተሪ የሚለው ሌቭል 7 መግባት አለበት። ከዛ በተጨማሪ ደግሞ 825 ብሎክስ ሊኖረኝ ይገባል ማለት ነው። እኔ ግን ሁለቱንም ስላሟላው ፋክተሪ ሌቭል 7ን ስላለፈ እንዲሁም ከ825 በላይ ብሎክስ ስላለኝ አፕግሬድ ማድረግ እችላለሁ። አፕግሬድ አድርጎ ለመጨረስ ደግሞ የሚፈጅበት 16 ደቂቃ ነው። ስለዚህ አፕግሬድ እለዋለሁ። እንደምታዩት አፕግሬድ አድርጎ ጨረሰልኝ። ጂም ስለተጠቀምኩኝ ቶሎ ጨረሰልኝ ማለት ነው። አሁንም መልሼ አፕግሬድ ማድረግ ከፈለግኩ ደግሞ ፕራይሱ ምን እንደሆነ እዚህ ጋር ያሳየኛል፣ ስንት እንደሆነ ያሳያል እዚህ ጋር እንደምታዩት ማለት ነው። ስለዚህ አሁንም አፕግሬድ ብለው እንደምታዩት አፕግሬድ ማድረግ ጀመረ። 32 ደቂቃ ነው የሚፈጀው። 4 ጂም ከተጠቀምኩ ደግሞ ቶሎ አፕግሬድ ያደርግልኛል ማለት ነው። ለምሳሌ አሁን 4 ጂም ተጠቀምኩኝ፣ ጨረሰልኝ ማለት ነው። ለምሳሌ አሁን ደግሜ አፕግሬድ ማድረግ ብፈልግ አልችልም። እንደምታዩት ፋክተሪ ሌቭል 9 ይጠይቀኛል። የእኔ ፋክተሪ ደግሞ ሌቭል 9 አልደረሰም። እንደምታዩት እዚህ ጋር አፕግሬድ የሚለው ነገር ራሱ አልመጣልኝም። በደንብ አፕግሬድ ባደረጋችሁ ቁጥር ደግሞ እንደምትመለከቱት እዚህ ጋር ያለው ብሎክሳችሁ ፐራወሩ ይጨምራል። ቅድም 5160 ነበር፣ አሁን 5400 ገብቷል ማለት ነው። ስለዚህ ብሎክስ ፐራወር የሚያመርተው ይጨምራል ማለት ነው። ከዛ በተጨማሪ ደግሞ በደንብ አፕግሬድ እያደረጋችሁ ስትሄዱ ጂም የምታገኙባቸው አሉ፣ ጂማችሁም ይጨምራል። ለምሳሌ ሌላ ተጨማሪ ነገር አፕግሬድ አድርጌ ላሳያችሁ። ለምሳሌ እዚህ ጋር እንግባ። እንደምትመለከቱት አፕግሬድ ለማድረግ የሚጠይቀው ታፕ ፍሊክስ ሌቭል 8 መግባት አለበት። ከዛ በተጨማሪ 3400 ብሎክስ ያስፈልጋል። ከዛ በተጨማሪ ደግሞ ታይሙ 2 ሰዓት ከ08 ደቂቃ ነው። ስለዚህ ሁሉንም ስለማሟላ እኔ እዚህ ጋር አፕግሬድ የሚለውን ነካለው። እንደምታዩት ደቂቃው መቁጠር ይጀምራል ማለት ነው። 13 ጂም ከተጠቀምኩኝ ይሄንን ስፒድ አፕ ያደርግልኛል፣ ቶሎ ይጨርስልኛል ማለት ነው። 13 ጂም ብዙ ስለሆነ ጂም ለመቆጠብ ስል በሁለት ሰዓት ውስጥ እንዲጨርስ ትችዋለሁ። ስለዚህ እንደዚህ ያደረጋችሁ በደንብ ከተማችሁን አፕግሬድ ታደርጋላችሁ ማለት ነው። አፕግሬድ ባደረጋችሁ ቁጥር እንደነገርኳችሁ እዚህ ጋር ያሉት ነገሮች በጠቅላላ እየጨመሩ ይሄዳሉ። እዚህ ጋር ያለውን ነገር ለማግኘት ወይም ቁጥሩን መጨመር ከፈለጋችሁ ታስክ ላይ ገብታችሁ ቪዲዮ በምታዩበት ሰዓት እንደምታዩት በቪዲዮ አንዳንድ ይሰጣችኋል። ስለዚህ እዚህ የመጣችሁ መሰብሰብ ትችላላችሁ ማለት ነው። ከዛ በተጨማሪ እዚች ጋር አንዴ ነካ በምታደርጉበት ሰዓት እንደምታዩት ሁለት ሰራተኞች አሏችሁ ያሳያችኋል። እዚህ ጋር ሁለቱም ቢዚ ከሆኑ ተጨማሪ አንድ መግዛት ከፈለጋችሁ እንደምታዩት 100 ጂም ከፍላችሁ ተጨማሪ መግዛት ትችላላችሁ ማለት ነው።
ከዛ በተጨማሪ ደግሞ ጂም መግዛት ከፈለጋችሁ እዚህ ጋር ነካ ታረጋላችሁ። እዚህ ጋር የተለያዩ የጂም መጣኖች አሉ፣ ከፍላችሁ መግዛት ትችላላችሁ ማለት ነው። ምናልባት ክላሽ ኦፍ ክላን ከዚህ በፊት ተጫውታችሁ የምታውቁ ከሆነ ይሄ ጌም ከክላሽ ኦፍ ክላን ጋር አይመሳሰልም ትላላችሁ? እስኪ ተጫውታችሁ የምታውቁ ካላችሁ ኮሜንት ላይ ንገሩኝ። ስለዚህ በቀላሉ ታፕ ስዋፕ ላይ የተጨመረው ጌም ይሄን ይመስላል። እንደዚህ ያረጋችሁ መጫወት ትችላላችሁ ማለት ነው። ያልገባችሁ ተጨማሪ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ቪዲዮውን ላይክ አድርጋችሁ ተለፉ።